በሂደት ይሄ ባትሪ በቆየ ቁጥር የመጀመሪያ የተሞላው መጠን እየቀነሰ ይሄዳል። በዚህ ጊዜ መደረግ ያለበት ብዙ ጊዜ ከተጠቃሚዎች የምናየው ነገር አለ። ከሌላ አሮጌ ባትሪ ላይ አምጥተው እዚህ ጋር ሌቭሉን ወደ ነበረበት ለማምጣት የሚደረግ ነገር አለ። ይሄ አይመከርም። ይሄ ባትሪ መጀመሪያ የተሞላው ዝቅ ያለው ውስጡ ላይ እንግዲህ ሰልፈሪክ አሲድ እና የባትሪ ውሃ ንጹህ የባትሪ ውሃ ተቀላቅሎ ነው ብለናል። ውሃው ፓርት ነው የሚተን ነው። ስለዚህ መሞላት ያለበት የተጣራው የባትሪ ውሃ በመጠኑ ልክ እንጂ መሞላት ያለበት ከሌላ ባትሪ መጦ ቀጥቶ አምጥቶ መምላቱ በራሱ የባትሪውንም እድሜ ያሳጥራል። የምንፈልገውን ያህል ሳያገለግለን ልንጥለው እንችላለን። ከዚህ ውጭ ግን እኔ አሁን ማስገንዘብ የምፈልገው ነገር እዚህ ውስጥ የባትሪው የውስጥ እንትኖች አሉ፣ አካሎች አሉ። ከአነስተኛው መጠን በታችም ሆኖ ከሰራ ይህ ባትሪ መስራት ያለበትን ያህል ጊዜ ሳይሰራ እድሜ ያጥራል። ሁለት ይሄ ባትሪ ከሌቭሉ በታች ሆኖ በሚሰራበት ጊዜ ከሌቭሉ በላይ አሲዱ ያላካተተው ፓርት ሾርት ሊያደርግ ይችላል፣ ሊፈነዳ ይችላል። በዚህ ምክንያት አሁን ብዙ ጊዜ የባትሪውን የማንጠብቀው ከሆነ ባትሪ ይሞታል። መስጠት ያለበትን ጊዜ ማገልገል ሳይችል የምንጥልበት ሁኔታ አለ። እንደ ፋብሪካው አሁን እኛ ብዙ ጊዜ በሀገራችን ላይ አንድ ባትሪ ፋብሪካ ባትሪ 5 ዓመት ያገለግላል ተብሎ ነው የሚለው ፋብሪካው። ግን 5 ዓመት ሳንገለገልበት ነው የምንጥለው። ብዙ ምክንያቶች አሉ። ቅድም እንደተባለው የባትሪውን ንጽህና ባለመጠበቅ፣ የባትሪውን የውሃ መጠን ባለመጠበቅ፣ ባትሪውን ለረጅም ጊዜ ከአገልግሎት ውጭ አድርጎ በማቆየት ሳይሰራ እነዚህ የባትሪውን ህይወት ያሳጥሩብናል። እንደ ፋብሪካው ትእዛዝማ ከሆነ እያስነሳም ቢሆን አንድ ባትሪ በወር አንድ ጊዜ ወርዶ በኦክሲለሪ ቻርጅ ይደረግ ይላል። እነዚህ ነገሮች ተጠቅመንለት ቢሆን ኖሮ እውነትም የተባለውን 5 ዓመት ሳንገለገልበት የማንጥልበት ሁኔታ ሊፈጠር ስለሚችል በዚህ መልኩ ጥንቃቄዎቹ መደረግ አለባቸው የሚል ነገር አለ። ምናልባት በርካታ የኢትዮ አውቶሞቲቭ ተመልካቾች የሚያመጡት ጥያቄ አለ። ምንድነው ጥያቄው? ውሃ ዝም ብሎ የቧንቧ የሃይላንድ ውሃ የሚጠቀሙ ሰዎች አሉ። ሁለት ደግሞ የባትሪ ውሃ ተብሎ የሚዘጋጅ አለ። እሱ ልዩነት አለው ወይ ነው? አዎ ልዩነት አለው። እዚህ ጋር ቅድም ስገልጽ ምንድነው ያልኩት? ሰልፈሪክ አሲድ እና ንጹህ የባትሪ ውሃ ነው ያልኩት። ብዙ ጊዜ ጥራታቸው የጎደሉ ባትሪዎች የባትሪ ውሃ ተብለው ይሸጣሉ። እነዚህን በምንድን ነው የምናረጋግጠው? እኛ ጋር አንድ ራሳችን እናመርታለን እዚህ። ሁለት ተመርቶ ከመጣም በኋላ ውሃውን እናመርታለን። ተመርቶ ከመጣም በኋላ ቴስት ሳናረግ ከሰልፈሪክ አሲድ ጋር አንቀላቅልም። አንድ ሁለተኛ ቴስት ሳናረግ የባትሪ ውሃ ለጎደለው ባትሪም አንሞላም። የባትሪ ውሃ እዚህ እንቀመማለን ብላችኋል። ከኖርማል ውሃ በምንድን ነው የሚለየው? በምንድን ነው የሚጣራው? ወይም ደግሞ የሃይላንድ ውሃዎች አሉ የተጣሩ ታሽገው ከሚሸጡ ውሃዎች ከነሱ የተለየ ነገር አለ ወይ? አዎ የባትሪ ውሃ ሲባል ነን ሚነራል ወይንም ውስጡ ላይ ምንም አይነት ሜታሊክ ኮንቴንት የሌለው ማለት ነው። ምክንያቱም የሚቀላቀለው ከኬሚካል ጋር ስለሆነ በዚህ መልኩ ነው መሆን ያለበት። የቧንቧ ውሃ በብረት ዝገትን አልፎ ሌሎች ብዙ ነገሮችን አልፎ ስለሆነ የሚመጣው ኮንታሚኔትድ ወይንም ደግሞ ይበከላል ተብሎ ይታሰባል። ስለዚህ ይህ የተበከለ ውሃ ለባትሪው አስፈላጊ ነው ብሎ ስለማይታመን የማሳጠር አንድ ምክንያት እድሜውን የማሳጠር አንዱ ምክንያት ነው ማለት ነው። ሰዎች አሁን ባትሪ ወደኛ ጋር እየደወሉ አንዳንድ ባትሪዎች ብቻ በእርግጥ ከአሰራሩም ይሆናል ፌክ የሆነ ወይም ትክክለኛ በ6 ወር ባትሪ የሚቀይሩ ሰዎች አሉ። 1 ዓመት የሚቆይ አለ፣ 2 ዓመት የሚቆይ አለ ባትሪ። አሁን ግን እርስዎ እንደሚሉት ደግሞ በትክክለኛ ባትሪውም ሲመረት በትክክል ከተመረተና በጣም ህጋዊ መንገዱን ጠብቆ ጥንቃቄውን ጠብቆ ከሄደ 5 ዓመት ይቆያል ነው። ይሄ ለተመልካቾቻችን ግልጽ እንዲሆን ነው። ከዛ እስቲ ይቀጥሉ የሚለይበትን ነገር። አዎ ወደዛ እመጣለሁኝ። ከዛ ፊት ግን አሁን ብዙ ጊዜ ከፋብሪካ የተመረተ ነገር በሙሉ 100% ትክክል ነው ብሎ መደምደም እንደ ባለሙያ ያስቸግራለሁ። ለምሳሌ አዲስ ባትሪ ከስቶር አውጥቼ ሰልፈሪክ አሲድ በአግባቡ ቀምሜ ጨምሬ እምቢ ያለኝ ባትሪ አለ፣ አልሰራ ያለ ባትሪ አለ፣ አዲስ ሆኖ ነገር ግን
ይሄ ባለበት ሁኔታ ደግሞ እኛ ጋር እዚህ ባጠቃቀም በትክክል ብንጠቀም ለረጅም ጊዜ ወጪንም ቆጥበን በአግባቡ መጠቀም እየቻልን ከጥንቃቄ ጉድለት ምክንያት ባትሪውን መጣል ስለሌለብን እነዚህ ጥንቃቄዎች የግድ ያስፈልጋሉ። አንዱ ምንድነው የምንጨምረው ውሃ ጥራቱ የተጠበቀ መሆን መቻል አለበት። የባትሪ ውሃን ቴስት ስናደርግ ንጹህ የባትሪ ውሃ ነው ወይ ብሎ ለመለየት የምንጠቀምበት ዘዴ ይሄ ከግድግዳ ወይንም ከ220 ቮልት ሶኬታችን ጋር የምንሰካው የሶኬቱ ፕላግ ነው። አምፖል አለችን፣ አምፖል እናደርጋለን ሌላ ጊዜ እንደሚደረገው ማለት ነው። ይሄኛውን ሶኬት ከ220 የግድግዳችን የቤት ኤሌክትሪክ ሶኬት እንሰካውና አምፖሉ አለ፣ ፓወር አሁን መጥቷል። እዚህ ጋር እነዚህ ሁለት የማብራ ማጥፊያ ከማብራ ማጥፊያ ጋር የምናገናኛቸው ገመዶች ማለት ነው። እነዚህን ስናገናኝ አምፖላችን ይበራል። በቃ ጀስት ማብራ ማጥፊያ የቤት አምፖል ማብራ ማጥፊያ ማለት ነው። ማብራ ማጥፊያውን ስናላቅቅ ይጠፋል፣ ስናገናኝ ይበራል። እነዚህን ሁለት ገመዶች ውሃ ውስጥ እነክራቸዋለን። ውሃ ውስጥ በምንነክር ጊዜ አምፖላችን ዲም ሆኖ ይበራል። እንደ መጀመሪያው ዳይሬክት ኮንታክት እንዳደረግነው አይደለም ቦግ ብሎ የሚበራው። በውሃው ውስጥ ነው። ውሃው ውስጥ አላገናኘዋቸውም፣ ርቀት አለው፣ ግን አምፖላችን ይበራል። ያ ማለት ይሄ ውሃ ኤሌክትሪክ እያስተላለፈ ነው ማለት ነው። ውስጡ ላይ ሚነራል አለ ማለት ነው። የባትሪ ውሃ ሆኖ ቢሆን ኖሮ ግን የምላጭን ቅጥነት ያክል ስቲል እስካላገናኘሁት ድረስ አይበራም። የባትሪ ውሃ ከሆነ ፒውር የባትሪ ውሃ ከሆነ እነዚህ እችን ሁለቱን ነገሮች ስናገናኝ ይበራል ብለናል። የዚህን ያህል ቅጥነት ወይንም የምላጭን ቅጥነት ያህል እንኳን ባራርቃቸው ባጠጋጋቸው ንጹህ የባትሪ ከሆነ አይበራም። የሚነራሎቹን የመጨመር ውሃ የመጨመር ምናምን ነገር ቀንሶ ሊሆን ይችላል። አድቫንቴጁ ምን ያህል ነው? ወይስ ሁሉም ደግሞ እንደዚህ አይነት ባትሪዎች ሴልድ የሆኑ ባትሪዎችስ እድሜያቸው የሚያጥርበት ሁኔታስ ምንድነው? አሁን ሲልድ ስለሆነ ሲልድ ስላልሆነ ብቻ አይደለም፣ አጠቃቀም ወሳኝነት እንዳለ ቅድም አውርተናል። ቅድም ያወራናቸው አጠቃቀሞች ልክ እንዳሉ ሆኖ እዚህኛውም ላይ የኃይል ሰጪው የሬጉሌተሩ ኃይል መድከም ፓወር መጨመር ምናምን እንዳለ ሆኖ ያያያዝ ያጠቃቀም ጉድለትም እንዳለ ሆኖ ግን ይሄኛው ሲልድ የሆነው በፊት ሲልድ ካልሆኑት ልዩነቱ ምንድነው? ሲልድ ካልሆነት ልዩነቱ አንደኛ የባትሪው ጨምሩልኝ አይልም፣ የተቀላቀለ ኤሌክትሮላይት ጨምሩልኝ አይልም። ከፋብሪካው ተሞልቶ ነው የመጣው። ቅድም ላልኩት ለአጠቃቀም ችግርም ደግሞ ተጋላጭ አይደለም። ለምሳሌ የባትሪዋ ባለቀ ቁጥር የባትሪዋ ነው አይደለም ከሌላም ባትሪ እያመጣን እንጠቀም የነበረበት አጋጣሚ ነበረ፣ እንደ ተጠቃሚው ሁኔታ ማለት ግንዛቤ። እዚህ ጋር ግን የባትሪዋ ስለማያልቅብን የተገኘውን ነገር ከሌላም ባትሪ ቀተም ቢሆን የባትሪ ውሃነቱ ያልተረጋገጠን ውሃ ለመሙላት እድሉ አይኖረንም። አንድ ሲልድ ነው። ስለዚህ ራሱን ከነዚህ ከንክኪዎች ወይንም ከአጠቃቀም ችግር ያጸዳ ባትሪ ነው ሲልድ ስለሆነ አገልግሎቱ ሲያልቅ መጣል ብቻ ነው። በዚህ መልኩ ነው። ቻርጅ በሚደረግበትም ጊዜ የምንከፍተው ቀዳዳ የለም። ለምሳሌ ቅድም ስለ ቻርጅ ስናወራ እነዚህ ሲልድ ያልሆኑት ባትሪዎች ቻርጅ በሚደረጉ ጊዜ እነዚህ ስድስቱም ቀዳዳዎች መከፈት አለባቸው። ምክንያቱም ሪአክሽን ስላለ እንፋሎት ስላለ ያን እንፋሎት እችኛዋ ቀዳዳ ብቻ ማትበቃው ከሆነ በወድሶ የመውጣት እድል ስላለው፣ እዚህ ጋር ግን ሲልዱ ላይ የምንከፍተውም ቬንት ካፕ የለም። በራሱ ውስጡ ላይ የተፈጠረውን እንፋሎት እየመለሰ እዛው ሰርኩሌት እያደረገ ራሱን እንደ ባትሪ ውሃ ስለሚጠቀም ሲልድ ባትሪ ተመራጭ የሚሆንበት ህይወት አለ። ሲልድ ባትሪ ስንል ማያ መስታወት ያለው አለ የሌለው አለ። ለምሳሌ እንደዚህ ባትሪ ሁኔታ ማያ መስታወት የለው። ይሄኛው ደግሞ በዚህ ባትሪ ደረጃ ግን ማያ መስታወት አለው ይታያል። እዚህ በመስታወቱ ስናይ አረንጓዴ የምናይ ከሆነ ወደ ውስጥ ስናይ ባትሪው በጥሩ ደረጃ እንዳለ ነው የሚያሳየን። ጥቁር የሚያበራ ከሆነ ደግሞ ቻርጅ አድርጉኝ እያለን ነው። ቻርጅ ተሄዶ ጥቁር ላይ ከበራ ቻርጅ አድርገን ባትሪው ማስተካከል ይቻላል። ወደ ነበረበት ወደ አረንጓዴ ማምጣት ይቻላል። ነጭ ከሆነ ግን ባትሪው ላይ ምንም አይነት ፓወር የለም፣
ጣለው ቻርጅ ብናደርገው ሊነሳም ላይነሳም ይችላል ስለሚችል መጣል ሊነሳ ላይነሳም ይችላል ያ እንደ ሁኔታው እንደ ተጠቃሚ ሁኔታ ውሳኔውን ማስተላለፍ ይቻላል ሌሎች ባትሪዎች ላይ ከለሮቹ ሊለያዩ ይችላሉ እዚህ ጋር አሁን ግሪን ብዙ ጊዜ ግሪን ነው ሁሉም ነው እየሰራ ነው ማለት ነው ስለዚህ ተመልካቾቻችን እንዲያውቁ ነው አንዳንዶቹ ጋር ብላክ ከሆነ ያው ራሱ ይናገራል እዚህ ጋር ብላክ ከሆነ ቻርጅ አስደርግ ነው ነጭ ከሆነ አውጣ ነው አንዳንዱ ጋር ደግሞ ምናልባት ነጩ ቀይ ሊሆን ይችላል ይሄ ብላኩ ደግሞ ቢጫ ሊሆን ይችላል ዋናው ነገር ግን ግሪን ከሆነ እንጠቀማለን መሃል ላይ ያለው ራሱ ስላለው ማኑዋሉም ስላለ ተመልካቾቻችን በዚህ መሰረት እንዲሄዱ ማለት ነው ምናልባት በዚህኛው ከለር ብቻ እንዳይሄዱ እንዲጠቀሙ ነው ስለዚህ ወደ ቀጣይ እንሄድ